አማራ ቴሌቪዥን በየአመቱ ህዳር 21 ቀን የሚከበረውን የአክሱም ጽዮን ክብረ በዓል ለመዘገብ በአክሱም ከተማ ላይ ይገኛል። የህዳር ጽዮን በዓል በዛሬው ዕለት በአክሱም ከተማ ከመላ ሀገሪቱ ክፍሎች ተውጣጡ የህብረተሰብ ክፍሎች በተገኙበት በድምቀት እየተከበረ ነው የሚገኘው። የህዳር ጽዮን በዓል ሲከበር ደግሞ የተለያዩ ሃይማኖታዊ ስነ ስርዓቶች ይካሄዳሉ። እኛ የተለያዩ መልእክቶችም ይተላልፋሉ። እግዚአብሔር ወገኖቹን እስራኤልን ከግብጽ ምድር ከተቀንዮ ከባርነት ከተገዥነት አላቆ ካወጣቸው በኋላ መመሪያ እንዲሆናቸው አሰርቱ ቃላትን ሰጥቷቸዋል። እነዚህ የተጠቀሱ የአሰርቱ ቃላት በጽላቱ ተጽፈው ለሙሴ ተሰጥተውታል። ሙሴ በዘመነዚህ ትእዛዛት ከግብጽ የወጣውን ህዝብ እስራኤል እንዲመራበትና ህዝቡም እንዲመራበት ነው። አስረኛው አፍቅር ቢጸከ ከመ ነፍስከ የሚለው ነው። ባልንጀራህን እንደራስህ አድርገህ ውደድ። ፍቅር መቼም የሁሉ ነገር ማሰሪያ ነው። የበጎ ነገር ሁሉ ማሰሪያ ነው። ፍቅር ከሌለ ሁሉም ነገር ሲባላ ነው የሚኖረው። ፍቅር ከሁሉ የቀደመ ነው እና ስለዚህ ፍቅረ እግዚአብሔር ያለበት ሰው ማንንም አይጎዳም። ስለዚህም አፍቅር ቢጸከ ከመ ነፍስከ የሚለውን የሁሉም ማሰሪያ ስለሆነ ይህንን ሁላችንም እንድንገነዘበው ያስፈልጋል። አሁን የምንገኝበት ስፍራ በየአመቱ በድምቀት የሚከበረው የህዳር ወይም ደግሞ የጽዮን ማርያም በዓል በድምቀት ከሚከበርባቸው አካባቢዎች ላይ ነው የምንገኘው። አሁን ባለንበት ስፍራ ላይ ሙራደ ቃል ይባላል። ይህ ስፍራ ቅዱስ ያሬድ ድጓ፣ ጾመ ድጓና ሌሎች መጻሕፍትን የደረሰበት ስፍራ ነው። ከዚህ ካጠገባችን ያለው ደግሞ ዜማውን የደረሰበት ቦታ እንደሆነ ይነገራል። በዛሬው ዕለት የአክሱም ጽዮን ክብረ በዓል ተከብሮ ውሏል። በበዓሉ ላይ የተለያዩ የህብረተሰብ ክፍሎች ከተለያዩ የሀገሪቱ ክፍል ተገኝተው በዓሉን በድምቀት አክብረውታል። በበዓሉ ላይ ደግሞ ከሀገር ውስጥ ጥሪ የተደረገላቸው እንግዶች እንዲሁም ደግሞ የሃይማኖት አባቶችም ተገኝተው ነበር። በዓሉ ምን እንደሚመስል በዓሉ የአክሱም ጽዮን በዓልን አስመልክተን ደግሞ የተለያዩ የህብረተሰብ ክፍሎችን አናግረናል። እነዚህ የህብረተሰብ ክፍሎች በዓሉን አስመልክቶ እየሰጡንን ማስተያየት አለ። በዓሉ መከበሩ የራሱን የቻለ ድርሻ እንዳለውም ነግረውናል። ዘንድሮ በተለየ ሁኔታ እየተከበረ ነው ያለው። የሰውን ቁጥር እጅግ በጣም ደስ በሚል ሁኔታ ጨምሯል። ብዙ ለውጥም አይተናል። አምና መተን የነበረው የቤተክርስቲያን ግቢም በሚያምር ነበረድ አሸብርቆ እጅግ ደስ የሚል ልማት አይተናል። እግዚአብሔር ይመስገን፣ ተመስገን ነው። ደስ የሚል በዓል ነው ያየሁት እኔ። ደስ ይላል በጣም። የእመቤታችን በዓል ደስ ይላል። ሰውም ሁሉንም ስታየው ደስ ይላል። በቃ በጣም ደስ ይላል። አክሱም ስመጣ ለመጀመሪያ ጊዜ ነው። እንደ ጠበቅኩት ነው ያገኘሁት። አክሱም ጽዮን ትልቅ በዓል እንደሆነ አውቃለሁ ስሰማም ከሰዎችም። ስለዚህ እንደጠበቁት ነው። በጣም ደስ ብሎኛል በጣም። ስለዚህ በአመት አልቀርም ማለት ነው። ድባቡ በጣም ደስ ይላል። ከተለያየ የሀገራችን ክፍል ከዓለም ሁላ ነው እና የሚመጡት። በጣም ደስ ይላል ድባቡ በጣም እንደምታየው። በቃ ሁሉም ፀሐዩ ሳይበግረው ቆሞ እያከበረ ነው ያለው። ዓመታዊውን የህዳር ጽዮን በዓል ለማክበር ከመላ ሀገሪቱ የተሰበሰቡ የህብረተሰብ ክፍሎች በዚህ በአክሱም ከተማ ከትመዋል። በዓሉ ዛሬ በድምቀት እየተከበረ ነው የሚገኘው። እነዚህ ከተለያዩ የሀገሪቱ ክፍሎች የመጡ የህብረተሰብ ክፍሎች የተለያዩ አቀባበሎች አድርገውላቸዋል የአክሱም ከተማና የአካባቢዋ ነዋሪዎች። ይህ በዓል በዚህ አካባቢ መከበሩ በተለይም ደግሞ ሃይማኖታዊ በዓላት በአብዛኛው ከሃይማኖታዊ ይዞታቸው ወጣ ባለመልኩ ደግሞ የህብረተሰቡን ወይም ደግሞ በሀገሪቱ የሚገኙ የተለያዩ የህብረተሰብ ክፍሎችን እርስ በርስ ከማገናኘት ግንኙነታቸውን ከማጠናከር አንጻርም ራሱን የቻለ ትልቅ አስተዋጽኦ እንዳለው ተጠቁሟል። ከዚህ ባለፈ ደግሞ እነዚህ ሃይማኖታዊ ክብረ በዓላት ራሱን የቻለ የቱሪዝም ኢንዱስትሪው ላይ የራሳቸውን የቻለ አሻራ እንደሚያሳርፉም ዛሬ ለመመልከት ችለናል።